ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች በሙሉ እንዴት ናችሁ? ሰላም ደህና ናችሁ ወይ? እግዚአብሔር ይመስገን ሰላም ደህና ነኝ። እናንተ እንዴት ናችሁ? ሰላም ደህና ናችሁ ወይ? ሁሉ ሰላም ሁሉ ደህና ነው? እኔ ጋር እግዚአብሔር ይመስገን በጣም ሰላም ደህና ነኝ። እናንተ እንዴት ናችሁ? ሰላም ናችሁ ወይ? አገር መንደር ሁሉ ሰላም ነው ወይ? ጾመኞች እንዴት ናችሁ? እየበረታችሁ ነው ወይ? አሁን እንግዲህ ረመዳናችን ሊያልቅ ነው። ትንሽ ቀናቶች ቀርተዋል፣ እግዚአብሔር ይመስገን። ያችን ቀንም እንግዲህ በሰላም እንድንጨርስ እግዚአብሔር ያድርግልን። የመሰው ይበላል አምላካችን። ሀገራችን ኢትዮጵያን እግዚአብሔር ሰላምን ያምጣ፣ ፍቅርን ያምጣ፣ አንድነትን ያምጣ። እርስ በራሳችን ተደጋግፈን ተይዘን የምንኖርበት ሀገር ያምጣልን። ፍቅራችን ይመልስ፣ የቀድሞ ፍቅር ይመልስ አምላክ። በሳውዲ እስር ቤት ውስጥ ታስሮ ላለው እስረኞቹም ደግሞ እግዚአብሔር እንግዲህ መላውን ያምጣ እላችኋለሁ። ግን የተወሰነ ሰዎቹ እየገባ ነው። አሁንም ደግሞ ቀርቶ ያለሁትንም ሁሉ ሙሉ በሙሉ ተጠርጎ ኢትዮጵያ ሄዶ ባለህና በሌለም በሀገራችሁ እንዲኖሩ እግዚአብሔር ይርዳችሁ ያኖረላችሁ። እንግዲህ እንደዚህ ነው የሚለው። ዛሬ ደግሞ የሆነ ቻሌንጅ ይዘን መተናል። እኔና እህቴ አለን እዚች ጋር። እሱ ደግሞ ምን ነበረ፣ አኛችን ታስረን ማለት ነው። እኔም እሷም ሁላችንም ሁለታችንም አንተያይም። ሜካፕ ስላችሁ ሙሉ በሙሉ እንደዚህ ምናምን አይደለም፣ ቻፕስቲክንም ሊፕስቲክ መቀባትና ኩል መቀባት ማን ጎበዝ ነው ማን የሚለውን ነገር እስቲ አኛችን ሸፍነን ምን ያህል እንግዲህ እንዴት ነው የሚለው ነገር ለሙከራ ያህል እኔና እህቴ መተናል እዚህ ጋር። በነገራችን ላይ ይሄ በጣም ረዥም በጣም ቀይ ነው። ይሄ ነገር ጥቁር ይመስላል እንጂ በጣም ቀይ ነው። ይሄ ግን እንደዛ አይደለም፣ ትንሽ ደምዘዝ ያለች ናት። ሰበርኩት ደግሞ እና አንዱ በጣም ቀይ ነው። ሌላ እንደዛ አይነት ነበረ፣ ግን ያስቀመጥኩት ቦታ ስላላወቅኩት ነው። እና እዚች ጋር ደግሞ ኩል አለ። በኩልም በሁለቱም ኩል ደግሞ እንታያያለን ማለት ነው። ማን በደንብ አድርጎ እንደምሰራ እናንተ አይታችሁ ትፈርዱኛላችሁ ማለት ነው። አሁን ወደ ገደለ ለመሄድ አኛችን እናስራለን ማለት ነው። ሰላም ምት ነገር ካለ ሰላም በይ። እንግዲህ መድረኩ ያንቺ ነው። በያ ወደዛ ጥገ እንጂ ለምን ድሮች። ኦኬ ሰላም በይ ምት ካ እንደ ወይም ጥሩ ኦኬ አኝሽን ሰር አኛችን እናስራለን። እናንተ እያያችሁ ነው ሁሉም ነገር የምናደርገው። አኛችን እስር እናረግ አሰሪዎቻችን እንዳይመጡ ብቻ። እሺ እዚች ጋ በነገራችን ላይ ሰር አስራለች። እኔ ትንሽ ወጣ ወጣ ስለምል ጀለስ ስደረግ ምናምንም ስለምወጣ ይህ ልትሄጂ ተቀበሽ እንዳልባል ይሄ ደምቆ የምታይ ነገር ነው። በጣም ቀይ ነው። ትንሽ ሲቆይ በጣም ነው ቀይ የሚሆነው። ይሄ ደግሞ ትንሽ ደምዘዝ ይላል፣ ግን እሷ በዚህ በቀዩ አትጠቀም። ብዙም ጊዜ ስለማትወጣ ጀለስ ስደረግ ምናምን ወጣ ወጣ ስለማትል እሷን በዚህ ቀይ ትጠቀማለች። እኔ በቀዩ እቀባታለሁ። እሷ ደግሞ እኔን በዚህ ደምዘዝ ባለ በዚህ እንጠቀማለን ማለት ነው። እስቲ አበላሽቻለሁ። መቼም እንግዲህ ሰው ቤት ሆናችሁ እንደ ግላ ቤታችን ለመሆኑ ያስቸግራል እና ያ ነው። ሁለቱም የራስን ስለሆነ ማንም የተጠቀመ አይደለ እንጂ አትእሴን ለቦቶ የሚስወን አነ ድንግ ስወን አንሽን እንደዚህ አድርግ ኩል ስለሚቀባ ቅንድብሽ ኦኬ። እኔም አሁን አንቺን በአንዱ ያዥ። ይሄ የአፍ ነው የከንፈር እሱ ማለት ነው። እዛ ጋር ያዥ። ይሄ በገና ማለት ኩኮዲም ኢለን እሱ አረለ እዚ ኩኮዲም ኢለን ቅንድብ ከየለበቀመ ኦኬ። እኔም ልታሰራኝ ነውና ቆይ ማን በደንብ እንደሰራ ይኸው። ማንም አያይም፣ እኔም አላያትም። መሰማታይ ደግሞ በእጃችን ብዙም አንደጋገፍም ማለት ነው። የኔው የት እንዳለ ብቻ ሊይበት ፈጣሪ ወርዳ አንከ ሰነ ለቦሙ አይዋ አደ ሰለቦ አንከ ሰለቦሙ ኦኬ ያላ ሌስ ጎ ሌስ ጎ አንጀምር። ቆይ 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 አና ነው ቆይ ፈጣሪ ካልታ ካላም አቲ እንዴት ይሆን የት ነሽ ነይ ለባክ ነው ለባክ
የት ሰው? የት ነሽ? ቆይ የት ነሽ? ኦ አንቺ አፍን ዝም በይ እንጂ ተረጋጊ፣ ዝም በይ። የኔ ነው እኮ የምትገቢው አንቺ። አንቺ ዝም በይ። ምን ሆነ ልጅ? አንቺ ሴትዮ እንዳትመጣ፣ ሰው እንዳይመጣ። ነይ፣ የት ነሽ? እሱን ቁምብት አላደስ። እሺ፣ በጣም አታለሽ። ነይ ቀስ በይ አንቺ፣ ድምፅ አታወጪ። በኋላ ምን ሆነ ነው? እስኪ አትሳቂ። ሴሱን ይሄ ምንድን ነው ደግሞ? ዝም ብላ እንድፋ ነግሬሻለሁ። ዝም በል ወይ ወይ፣ ሰፈረሽ ደግሞ ሰፈር ቤንሰን። ኦኬ፣ አልቀባውሽም እኮ አይገርምሽም? የኔ ሰበርሽ እየሳችሁ። እኔ በደንብ ልቀበሽ፣ በደንብ ልቀበሽ። ተነጋግ። የት ነሽ? ሆ ጀመራለሽ? አዎ፣ አሁን ደህና ሆነሻል። ጦንቅ ያለ ነው ይሉ። ኦኬ፣ ቀድመሽ ከንፈሬን ቅብና ከዛ በኋላ ቅድ። ኧረ በቃኝ። እሺ ኩልን አምጪ። ማያንቺ ኩል ድሞክ የኔ እጅ ራሱ እርግጠኛ ነኝ ቀይ በቀይ መሆኑ። ቅድቡ ራሱ የት ነው? ውሳኑ የት ነሽ? አያያዝ ራሱ አያያዝ እራሱ እኮ ልክ አይደለም። በነገራችን ፈጣሪ ትዕግስት ይስጠን እና ተላሚ በቀኛ መሰለኝ። ልና ወይ የማ ቆንጆ ነው ብለሽ ታስቢያለሽ? እስቲ
በናዝሬቱ ቆይ ጣናት ከረየሱስ ምንድነው? እኔ እኮ በትክክል ነው የሰራሁሽ አይደልሽ? ትግስቱን ስጠን ምስቲ። እኔ ራሱ ብዣለ። እስቲ ነይ ወደዚህ ቴ አትጥረጊ። ቆይ ነ ይማ ይሸማኮ እስቲ። የራፒ የራፒ ተቀብቶ ሞተዋል። እስቲ አንቺ ደግሞ እንቂ ከወዲህ ወሮ ቆይ ተረጋጊ እስቲ። እውነት አይታችሁ ፍረዱ። ማን በትክክል ሰራ? ደግነቱ እኮ ይሄ የኔ ነገሩ ብዙም የማይታወቅ ነገር መሆኑ። አንቺ ይሄ አሁን እንዴት ነው የምለቀቁ ሁሉ? አንቺን እኮ ደራ አሳምረሽ ነው የሰራሽ። ቅድብሽን እኮ በትክክል ነው የሰራሽ። አይገርምሽም? ተመልከቱ እስቲ፣ አይታችሁ ፍረዱ። የእውነት በትክክል ነው የሰራሽ። አይትሽ ራሱ እንደዚህ አሰር። የኔው ግን ይወትማ ተጨማለቀ። አብንጫለ ቱ አንቺም ተበለሳሪ። አንቺማ ራስሽ ነሽ ያበላሽሽ እንጂ በትክክል ስላለሽ ነበረ። እና አይኛችን ታስረን የሰራነው ሜካፕ ነው፣ ሜካፕ አይደለም፣ ግማሽ ሜካፕ ነው። እና እንደዚህ አድርገኝ አባላሽተኝ ቁጭ አረገችኝ። እናንተ ፍረዱ፣ ምን ትላላችሁ? ስማሙል ምንድነው የሚመስለው? እና አይታችሁ እናንተም እንደዚህ ዘና ማረቱን እንዳትረሱ። ሼር አድርጉ፣ ላይክ አድርጉ፣ ሰብስክራይብ አድርጉ። አስተያየቱን ደግሞ ከስር ማስቀመጥ ትችላላችሁ ያለው ነገር። እኔ እንግዲህ መንገዱ እየሳተ ምን አድርጋ ቁጭ አድርገኛለች፣ እንዴት አድርጌ እንደሚያስለቅቅ እኔ እንጃ፣ ግራ ገብቶኛል። ትሽ አመሰግናለሁ። በቃ